ሰላም እንዴት ናችሁ? አሁን ደግሞ why do we need proteins የሚለውን የምናየው ይሆናል ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ አዲስ ያልሆናችሁ ደግሞ ሼር እና ላይክ በማድረግ የቻናላችን ቤተሰብ ይሁኑ ማለት ነው። እንቀጥል። Proteins are extremely important substances that are needed to form all living cells. ሁሉም ሊቪንግ ሴሎች ነው ህይወት ያላቸውን ሴሎች ለመገንባት ፕሮቲን በጣም አስፈላጊ ነገር ነው። their molecules contain the element carbon, hydrogen and oxygen. እነኚህ ፕሮቲኖች ካርበን፣ ሃይድሮጅን፣ ኦክሲጅን ይይዛሉ እና ደግሞ አንዳንድ ጊዜ ናይትሮጅን እና ሰልፈርን ይይዛሉ ማለት ነው። protein molecules are polymers of amino acid አይታችኋል። ፕሮቲኖች የአሚኖ አሲድ ፖሊመርስ ናቸው and so are macromolecules also እና ማክሮሞሌኩሎችም ናቸው ማለት ትላልቅ ማክሮ ማለት ትልቅ ማለት ነው። ማይክሮ ማለት ትንሽ ነው። ማክሮሞሌኩልስ ማለት ትልቅ ሞሌኩሎችም ናቸው ማለት ነው። ፕሮቲኖች እና የአሚኖ አሲድ ፖሊመር ናቸው። አሚኖ አሲዶች ተጠራቅመው የተለያዩ አይነት ፕሮቲኖችን ፎርም ማድረግ ይችላሉ ማለት ነው። but they vary enormously in size ነገር ግን እነኚህ ፖሊመሮቹ በሳይዝ ይለያያሉ። አንዳንዶቹ ከመቶ ያነሱ አሚኖ አሲዶችንም የያዙ ፕሮቲኖች አሉ። አንዳንዶቹ ደግሞ ከመቶ በላይ 1000 100000 ምናምን የሆኑ እንትኖችን ያዙ አሉ አሚኖ አሲዶችን የያዙ ፕሮቲኖች አሉ ማለት ነው። ፕሮቲኖች የተለያየ ፋንክሽን አላቸው ወይም ብዙ አይነት ተግባር አላቸው። ከነዛ ውስጥ the structure of plasma membrane አይታችኋል። አንደኛው ፎስፎሊፒድ ለፕላዝማ ሜምብሬን እንደ መስራት ያገለግላል። ሌላኛው ደግሞ ፕሮቲንም እንደዚሁ ለፕላዝማ ሜምብሬን ወይም ለሜምብሬን ለሴል ሜምብሬን በጣም አስፈላጊ ነገር ነው ማለት ነው። ፕሮቲን ሞሌኩልስ ፎርም አዮን ካናል አይታችኋል። በሜምብሬን ጊዜ እንትኖች ዲፊውዥን አለ ማለት ፋሲሊቴትድ ዲፊውዥን የሚባለው ፋሲሊቴትድ ዲፊውዥን ጊዜ እንትኖች ካናል ወይም ካሪየር ፕሮቲኖች ያስፈልጋሉ ትራንስፈር ለማድረግ አዮኖችን ወይም መተላለፍ ያለባቸውን ንጥረ ነገሮች ማለት ነው ለማስተላለፍ ፕሮቲኖችን ይፈልጋሉ። እነዚህ ፕሮቲኖች ደግሞ ካናል ፕሮቲን ወይም ካሪየር ፕሮቲን ይባላሉ ማለት ነው። ለኢሚዩን ሲስተም ያስፈልጋሉ። ለኢሚዩን ሲስተም ማለት አንቲጅን እና አንቲቦዲ ሞሌኩሎች ፕሮቲን ናቸው። ሌላኛው the control of metabolism by enzyme ሁሉም ኢንዛይሞች እንደምታውቁት ፕሮቲኖች ናቸው። the structure of chromosome DNA ራሱ ከፕሮቲን የተገነባ ነው። all amino acids are built around a carbon atom to which is attached ሁሉም አሚኖ አሲድ የተገነቡበት ነው። ከሃይድሮጅን አተም አሚኖ ግሩፕ አለ እና ካርቦክሲል ግሩፕም አለ ማለት ነው። ይሄው ካርቦክሲል ግሩፕ አለ፣ አሚኖ ግሩፕ አለ እና ሃይድሮጅን አተም አለ ማለት ነው። and R ግሩፕ ደግሞ ማለት ሃይድሮካርበን ቼንን የሚወክል ነው ማለት ነው። አር ማለት ይሄ በጣም ብዙ ቼኖችም ሊኖሩ ይችላሉ። ይሄ ዋና ስትራክቸሩ ብቻ ነው። the general structure of amino acid አሚኖ አሲድ ስትራክቸር ነው። እዚህ ጋር ብዙ ካርበኖች ሊደረደሩ ይችላሉ ወይም ብዙ አሚኖ አሲዶች ሊኖሩ ይችላሉ ማለት ነው የተለያዩ አይነት ፕሮቲኖችን ለመፍጠር። two amino acids can be joined together by the condensation to form ዳይፔፕታይድ። ይሄም በባለፈው ቪዲዮ እንዳየነው ኮንደንሴሽን ማለት ወተር ሪሙቭ ማድረግ ማለት ነው፣ ወተርን ማስወጣት ማለት ነው። ስለዚህ ሁለት አሚኖ አሲዶች ጆይን ሲያደርጉ ወተርን ያስወጡና በኮንደንሴሽን አማካኝነት ማለት ነው ዳይፔፕታይድን ይፈጥራሉ ማለት ነው። ዳይፔፕታይድ ማለት ቦንዳቸው ማለት ነው። this takes place in much the same way as when two monosaccharides join to form disaccharides. this takes place in much the same way as ተመሳሳይ ነው። ሁለት ሞኖሳካራይዶች ዳይሳካራይድን ፎርም እንደሚያደርጉት ሁሉ እነኚህን ፎርም ያደርጋሉ ነው የሚለው። hydrogen and OH are lost to create a molecule of water። አያችሁ ኮንደንሴሽን ሪአክሽን ምንድነው ብያችኋለሁ? ወተር ሪሙቫል ማድረግ ነው ማለት ነው። ወተርን ሪሙቭ ማድረግ ወይም ወተርን ማስወጣት ማለት ነው። ስለዚህ ሃይድሮጅን እና OH ሪሙቭ ይደረጋል ማለት ነው። ከሁለቱ አሚኖ አሲድ ከአንዱ አሚኖ አሲድ ሃይድሮጅን ሪሙቭ ይደረጋል፣ ከአንዱ አሚኖ አሲድ ደግሞ OH ሪሙቭ ይደረጋል። ከዛ ወተር ይሆናል ማለት ነው። ሁለት ሃይድሮጅን አንድ ኦክሲጅን H2O ይመጣል ማለት ነው። the hydrogen is lost from the amino group on the one amino acid and the OH is lost from carboxyl group. OH የሚጠፋው ከካርቦክሲል ግሩፑ ነው። ሃይድሮጅኑ ደግሞ የሚጠፋው ከአሚኖ አሲድ ግሩፑ ነው ማለት ነው። spare bonds are created on each molecule which then join to form peptide bond. ከዛ ፔፕታይድ ቦንድን ፎርም ያደርጋሉ ማለት ነው ወተርን ሪሙቭ ካደረጉ በኋላ። እዚህ ጋር ምስሉን ኮንደንሴሽን ሪአክሽን አለ። በኮንደንሴሽን ሪአክሽን አማካኝነት ወተር ሪሙቭ ይደረጋል ይላል። ከዛ ቦንድ ፎርም ይደረጋል። እዚህ ጋር ያለችውን ሃይድሮጅን OH አይታችሁት ከሆነ ይሄ OH ማለት ነው ሪሙቭ ተደረገ ከዚህ ጋር። እዚህ ጋር ደግሞ የምታዩትን ሃይድሮጅን እዚህ ጋር ሪሙቭ ተደረገ። ከዛ እነኚህ ቦንድ ፎርም ያደርጋሉ ማለት ነው። እነኚህ ቦንድ ፎርም ያደርጋሉ። ወተር አንድ ወተር ሪሙቭ ተደርጓል። OH ወተር አለ ወይ H2O ማለት ነው። ወተር ሪሙቭ ተደረገ። መጨረሻ ላይ እነኚህ ጆይን ሲያደርጉ ፔፕታይድ ቦንድ ተፈጠረ ማለት ነው። እንደዚህ ነው ፔፕታይድ ቦንድ ፎርም የሚደረገው። ዳይፔፕታይድ ማለት ባለ ሁለት ፔፕታይድ ቦንድ can be enlarged ማለትም ዳይፔፕታይድ ስል ሁለት አሚኖ አሲድ ማለት ነው can be enlarged into polypeptide ወደ ብዙ ፖሊፔፕታይድ
መቀየር ይችላል በብዙ ኮንደንሴሽን ወይም ብዙ አሚኖ አሲዶችን አንድ ላይ አምጥቶ ማለት ነው many amino acids joined by peptide bond form a polypeptide chain polypeptide chain form ለማድረግ ብዙ አሚኖ አሲዶች join ያደርጋሉ ወይም ይጋጠማሉ ማለት ነው this sequence of amino acid is the primary structure of the protein a primary structure ይባላል ማለት ነው once formed the polypeptide chain ፖሊፔፕታይዱን ወይም ረጅሙን ቼን ፎርም ካረገ በኋላ ተጋጥሞ በኮንደንሴሽን ሪአክሽን አማካኝነት የፕራይመሪ ስትራክቸር ራሱን ፎልድ ያደርጋል ወይም ያጣጥፋል ማለት ነው ሲታጠፍ ወደ ሰከንደሪ ስትራክቸር መጣ ይባላል ማለት ሰከንደሪ ስትራክቸር አይዘር አልፋ ሄሊክስ ሊሆን ይችላል ወይም ደግሞ ቤታ ፕሌትድ ሺት ሊሆን ይችላል ማለት ነው እነዚህ ቅርጾቹ ናቸው የሰከንደሪ ስትራክቸሮች እናንተ መሸምደር ትችላላችሁ መጻፍ ይዛችሁ የምታጠኑ ከሆነ አብራችሁ እየተከተላችሁ መሸምደር ትችላላችሁ ወይም ፓውዝ አድርጋችሁ ቪዲዮ መሸምደር ትችላላችሁ ለፕራይመሪ ስትራክቸር በኋላ ወደ ሰከንደሪ ስትራክቸር ፎልድ ያደርግና ወይም ይታጠፍና አልፋ ሄሊክስ እና ቤታ ፕሌትድን ፎርም ያደርጋል ማለት ነው The structure are held in place by hydrogen bonds that form between peptide bonds in adjacent parts of the amino acid chains የፎርም የሚያደርገው ደግሞ በሃይድሮጅን ቦንድ አማካኝነት ነው ማለት ነው both types of secondary structure can exist in different regions of the same polypeptide chain በአንድ ፖሊፔፕታይድ ቼን ላይ ሁለቱ አልፋ ሄሊክስም ቤታ ፕሌትድም ሊሆን ይችላሉ ማለት ነው አንድ ቼን ሆኖ ተመሳሳይ እንደዚህ አንድ ቼን ሆኖ ነገር ግን አንድ ቦታ ላይ አልፋ ሄሊክስ አንድ ቦታ ላይ ደግሞ ቤታ ፕሌትድ ሊሆን ይችላል ማለት ነው ነገር ግን አንድ ተመሳሳይ ፖሊፔፕታይድ ቼን ሆኖ ማለት ነው የፕሮቲን ሞለኪውልስ ካን ኦልሶ ሃቭ ተርሻሪ ከዛ ደግሞ ተርሻሪ ሊሆን ይችላል ተርሻሪ ደግሞ እነኛ አልፋ ሄሊክስ ወይ ቤታ ፕሌትዶቹ ድጋሚ ተጣጣፉና ተርሻሪ ስትራክቸርን ፎርም ያደርጋሉ ማለት ነው this involves further folding of the secondary structure and the formation of new bonds towards the tertiary structure in place ማለት ነው tertiary structure in place ላይ ለማድረግ further በጣም ፎልድ ያደርጋል ይተጣጣፋል ማለት ነው ይሄ አዲሱ ቦንድ includes ብዙ ሃይድሮጅን ቦንዶችን ኢንክሉድ ያደርጋል ዳይሰልፋይድ ብሪጅ ይኖረዋል እና አዮኒክ ቦንዶች ይኖሩታል ማለት ነው ያው እዚህ ጋር ሴሎቹ እንደምታዩት ይሆናል ይሄ ፕራይመሪ ስትራክቸሩ ነው እነኚህ ማለት ድብልብሎቹ አሚኖ አሲዶች ናቸው ያንዳንዱ አሚኖ አሲዶች በኮንደንሴሽን አማካኝነት ጆይን ያደርጋሉ ከዛ ይሄ ረጅም አሚኖ አሲድ ቼንን ፈጠሩ አይደለ ይሄ ረጅም አሚኖ አሲድ ራሱን ፎልድ ያደርግና ወይ ቤታ ፕሌትድ ወይ ደግሞ አልፋ ሄሊክስ ፎርም ያደርጋል ማለት ነው ይሄ አልፋ ሄሊክስ እና ቤታ ፕሌትድ አንድ ላይ ይተጣጣፉና መጨረሻ ላይ ምን ፎርም ያደርጋሉ ተርሻሪ ስትራክቸርን ፎርም ያደርጋሉ ማለት ነው ስለዚህ ሶስት የፕሮቲን ስትራክቸሮች እነዚህን ይመስላሉ አንደኛው ፕራይመሪ ስትራክቸር አለ ሁለተኛው ሰከንደሪ ስትራክቸር ቤታ ፕሌትድ እና አልፋ ሄሊክስ ማለት ነው ተርሻሪ ደግሞ እነኚህ ሁለቱ ቤታ ፕሌትድ እና አልፋው በደንብ ፎልድ ካደረጉ ማለት ነው ሞር ፎልድ ካደረጉ በኋላ የሚፈጠሩ ነው ማለት ነው each protein has a unique tertiary structure and has a unique configuration shape እያንዳንዱ ፕሮቲኖች ለየት ያለ tertiary structure ወይም configuration አላቸው ማለት ነው the primary structure of each protein is coded for by DNA በዲኤንኤ ነው የፕራይመሪ ስትራክቸሩ ኮድ የሚደረገው ማለት ነው which determines the type of position of each amino acid in the polypeptide chain ይሄ ደግሞ ኮድ በዲኤንኤ ኮድ ተደረገ ማለት የእያንዳንዱን አሚኖ አሲድ ቦታቸውን የሚወስነው ዲኤንኤ ይሆናል ማለት ነው the secondary structure of molecule is consequence of its primary structure ማለት ምን ማለት ነው በፕራይመሪ ስትራክቸሩ አማካኝነት የሚመጣ ነው ሰከንደሪ ስትራክቸሩ ፎልድ አድርጎ ብለናል some section of the primary structure form አንዳንዱ የፕራይመሪ ስትራክቸሩ ቀድም ያየነው ፕራይመሪ ስትራክቸር እንደዚህ ቢሆን ወይም እንዲ ምናም ቢሆን አንዱ ፓርት አልፋ ሄሊክስን ፎርም ያደርጋል አንዳንዱ ፓርት ደግሞ ቤታ ፕሌትድን ፎርም ያደርጋል ነው የሚለው the secondary structure determines where ionic and hydrogen bond and disulfide bridge form ስለዚህ የፈርስት ስትራክቸር ፎርም የሚያደርገው ፖሊፔፕታይድ ቼኑ ወይም ቦንዶቹ የቱጋ መቀመጥ እንዳለባቸው ነበር የሚያሳየው ሰከንደሪ ስትራክቸር ላይ ግን የሚያሳየው እንትኖቹ ቦንድ ሃይድሮጅን ቦንዱ ዳይሰልፋይድ ብሪጁና አዮኒክ እና ሃይድሮጅን ቦንዱ የት መቀመጥ እንዳለባቸው ነው የሚወስነው ማለት ነው ሰከንደሪ ስትራክቸር ላይ tertiary structure ላይ ደግሞ of protein is unique and this gives each protein specific ይሄ tertiary structure specific የሆነ ፋንክሽን ይሰጣቸዋል ለእያንዳንዳቸው በቃ ለየት ያለ ወይም ዩኒክ የሆነ ፋንክሽን ይሰጣቸዋል ማለት ነው ለምሳሌ the shape of active site አሁን ኢንዛይም ላይ በመናይበት ጊዜ የአክቲቭ ሳይት ሼፕ አለ ይሄ ሼፑ ፎርም ያደርገው በtertiary structure of protein አማካኝነት ነው ስለ ኢንዛይምም ምንና ይሆናል እሱ ምዕራፍ 3 ላይ ነው መሰለኝ ምዕራፍ 3 ላይ ነው እሱን ምናየው ይሆናል the shape of active site of an enzyme active site ማለት ሰብስትሬቱ የሚጣበቅበት ወይም አሁን ለምሳሌ ግሉኮዝ ቢሆን ግሉኮዝ የሚጣበቅበት ማለት ነው እሱ
እሱን ፎርም የሚያደርገው ተርሻሪ ስትራክቸር ኦፍ ፕሮቲን ነው የሚለን እዚህ ጋር the shape of hormone receptor የሆርሞን ሪሴፕተር the shape of antibody የአንቲቦዲ ሼፖችን የሚወስንልን ተርሻሪ ስትራክቸር ዩኒክ የሆነ ወይም ለየት ያለ ስትራክቸርን ይሰጣቸዋል ማለት ነው። some proteins have yet another level of organization called quaternary አንዳንዶቹ ደግሞ እስከ ኳርቲናሪ ድረስ ይሄዳሉ ወይም አራተኛ ደረጃ ድረስ ስትራክቸር ድረስ ይሄዳሉ ማለት ነው። in these proteins two or more polypeptide chains folded into tertiary structure become associated in the final structure of protein ወደ መጨረሻ ይመጣሉ ማለት ነው። ፎልድ ያደርጋሉ ተርሻሪዎችም ድጋሚ እነኚህም ሁሉም ፎልድ በማድረግ ነው ከአንደኛው ደረጃ ወደ ሁለተኛው ስቴጅ ከሁለተኛው ወደ ሶስተኛው ከሶስተኛው ወደ ኳርቲናሪ የሚመጣው ማለት ነው። two important examples ሁለት ኤግዛምፕሎች አሉ የኳርቲናሪ ሄሞግሎቢን እና ኮላጅን ማለት ነው። ሄሞግሎቢን እንደምታውቁት ኦክሲጅንን የሚሸከምልን የሬድ ብለድ ሴል አካል ነው ሄሞግሎቢን ይባላል። ኮላጅን ደግሞ ፋይብረስ ፓርቲክልስ ፋውንድ ኢን መኒ ቲሹስ ኢን ማማልስ ይላል። ፋይብረስ ፕሮቲን ነው በብዙ አጥቢዎች የሚገኝ ማለት ነው። ፕሮቲኖችን በሁለት እንከፍላቸዋለን ፋይብረስ ፕሮቲን እና ግሎቡላር ፕሮቲን ብለን ማለት ነው። that have a tertiary structure that resembles a long string or fiber ለምሳሌ ኮላጅን እና ኬራቲን እንላቸው ለምሳሌ እዚህ ጋር ኮላጅን ያልነው ማለት ነው ጻጉርም መውሰድ እንችላለን። ግሎቡላር ፕሮቲን ደግሞ ኤግዛምፕሎቹ ኢንዛይሞች እንዳለ የተገነቡት ከግሎቡላር ፕሮቲን ነው። ስለዚህ ፕሮቲኖች ለኢንዛይም ጥቅም አላቸው ብለናል ማለት ነው። ስፔሲፊክ ፋንክሽን ይሰጣቸዋል። ለኢንዛይሙ የአክቲቭ ሳይቱ ምንድነው ብለናል? ተርሻሪ ስትራክቸር ነው ብለናል ማለት ነው። ስለዚህ ስለ ፕሮቲን ይሄን ይመስላል። ቀጣይ ደግሞ ኒውክሊክ አሲድን የምናይ ይሆናል ማለት ነው።